የእናንተን ፕሮግራም በመስማት ቀለመውን እየሞከርኩ ነው። መቼም እንደዚህ ስላልኳችሁ አይከፋችሁም አይደል? የሚል መረጃ ነው። ሰላምና ጤና ይስጥሽ። እድሜሽን በሙሉ በሰላምና በጤና ኑሪ። ሺ ዓመት ኑሪ። እግዚአብሔር ከክፉ ነገር ይጠብቅሽ የሚል ነው። እናመሰግናለን። እታብዝ ትባላለች። ሄልዬ የወጣትነት ዘመንሽን የተባረከ ይሆንልሽ። አሚን በይ። የማቱሳላ እድሜን ይስጥሽ። አሚን አሚን የሚል ምርቃት ነው። ታበዝ እናመሰግናለን። እንግዲህ ለጊዜው እነዚህ ናቸው። እናመሰግናለን። በቀጣይ ደግሞ ይዘን እንመጣለን። የማቱሳላ የማቱሳላ እድሜ ምን ነው? አይ ኦልሬዲ ደርሰሻል የማቱሳላ ላይ ብዬ ነው ተጨማሪ። አንተ ግን በጣም ቀናተኛ ነህ። ቀናው እንዴ ምርቃት ያረ ለኔ ምን በየሳምንቱ እንግዶች ሲመረቁ ቁልጭ ቁልጭ እባካችሁ ለፍጹም ታጠጣ አርጉለት። እንግዲህ ደስ ይላል። ሄሉኝ እየተዝናናሽ ነው አይደል? በጣም በጣም እየተዝናናው እየተማርኩ ምርቃት ምርቃት እየተቀበልኩ የማቱሳላ እድሜ የሚለው ደስ ብሎኛለን። የእድሜ ጉዳይ አታንሳ ተብያለሁ። እዚህ ከልክሎኛል ባልደረቦቼ እንግዶችን ስለ እድሜ አካባቢ ዞር ዞር ስለ እንዳመልሱ ትላለች ጸዲ። ሄሉ አሁን የሁለት ልጆች እናት፣ እስቲ ቤተሰብሽን አስተዋውቂን። ሚኪን ባለቤቴ አቶ ሚካኤል መኮንን ይባላል። የመጀመሪያዋ ልጄ የማርያም ሚካኤል ትባላለች። የሶስት አመት ተኩል እድሜ ያላት ሴት ልጅ ናት። ሁለተኛዋ በቅርቧ ነው የወለድኳት፣ አንድ አመት ከአንድ ወር የሆናት ህያብ ሚካኤል ትባላለች። የሁለት ሴት ልጆች እናት። እንደ ማንኛውም ቤተሰብ ወንድ ፍለጋ አስር ምደርሽ ይመስል ወንድ ሲበዛ ሴት ፍለጋ ይጨምራል። ሴት ፍለጋ ልክ ነህ። ሴት ሲበዛ ደግሞ ወንድ ፍለጋ። እንግዲህ እስቲ እስካሁን አላሰብኩም፣ ግን ያው አይቀርም ወንድ ፍለጋ። ሚኪ እየሰማን ይሆናል ባለቤትሽ። እና ሚኪ ተሸንፋል። ሁለት ሴቶች አንድ ወንድ ፈልግ። አይቀርም። እሺ እየተጨዋወትን ቆይታ እናደርጋለን። ስለዚህ አሁንም ጥያቄ መምዘዝሽን ትቀጥያለሽ። አድማጮቻችን፣ የዛሬዋ እንግዳችን ለሆነችው ለተወዳጇ ተዋናይት ሄለን በድሉ የሚሆኑ ምርቃቶችን ማድረሳችሁን ቀጥሉ። እሷ መርጣ ጥሩ ምርቃት ለምትለው የአጋራችን የአበሻ ቢራን ሽልማት የምታደርስ ይሆናል። ጥያቄ ቁጥር 50 ጥያቄ ቁጥር 50 አይገርምም? ወደ 50 ደርሶ የሚያውቅ የለም እስከ ዛሬ ፈልፍለሽ አወጣሽ። ጥያቄ ቁጥር 50 እሺ። ይህንን ደግሞ ያው ሁሌ እንደማደርገው የሴጣን ጆሮ ይደፈን እና ብለን ነው የምንጀምረው። ይደፈን በይ፣ እንደ መፈክር ይደፈን። እሺ የሴጣን ጆሮ ይደፈንና አድርገውና ዛሬ የህይወትሽ መጨረሻ ቢሆንና ከአንድ ሰው ጋር ብቻ ጊዜሽን አሳልፊ ብትባይ ማንን ትመርጫለሽ? ለምን የሚል ጥያቄ ነው አንደኛው። ድገሚ ሌላ ጥያቄና ከሙዚቃ ግብዣችን ስንመለስ ለእነዚህ ጥያቄዎች ምላሽ ትሰጫለሽ ማለት ነው። ዛሬ የህይወትሽ መጨረሻ ቢሆንና ከአንድ ሰው ጋር ብቻ ጊዜሽን አሳልፊ ብትባይ ማንን ትመርጫለሽ የሚለውን እንጨዋወታለን ማለት ነው። ሁለተኛ የመዘዘችው ቁጥር ደግሞ ቁጥር 13 ጥያቄ ቁጥር 13 ከሰው ልጅ ባህሪያት በእጅጉ የሚያስጠላሽ የሚያናድድሽ የትኛው ነው? ስለዚህ ለእነዚህ ሁለት ጥያቄዎች ምላሽ ትሰጣለች የዛሬዋ እንግዳችን ሄሉ ሄለን በድሉ። ሙዚቃ ተገባብዘን እንመለሳለን። እያደመጣችሁን ስለሆነ በጣም እጅግ በጣም እናመሰግናለን። አሁንም ስልክ መስመሮቻችንን እናስታውሳችሁ 011 550 9151 011 553 6006 እና 553 6008 ላይ በመደወል እንግዲህ የምታመሰግኗቸውን ሰዎች ማመስገን ትችላላችሁ። ኤፊ ተጨማሪ ምርቃት አገኘ። አሁን እኮ ድንገት የገባች ነች ገርሞኝ ነው። እና ቶሎ ዘለቃ እባላለሁ እኔም የአርሲ ልጅ ነኝ። እና ሄሊ በኦሮምኛ ብችል ኖሮ ብዙ መመረቅ እችል ነበረ፣ ግን ስለማልችል ምኞትሽ እንደ ሀገራችን ሯጮች ዙሩን አክሮ
ፈጥኖ ይሳካልሽ እና በጣም ገርሞኛልና አሚን እራስ በጣም ገርሞኝ ነውና በጣም እናመሰግናለን ቶሎ ገለጣ ከልብ ነው እናመሰግናለን እናመሰግናለን ያውና እኔም ያርሲ ልጅ ነኝ እንደ ሀገራችን ሯጮች እኛውትሽ ዙሩን አክሩ ቶሎ ይድረስ አሚን በጣም ጥሩ ነው ተግባብታችኋል በአርሲኛ ባሰልኛ እንደ አከባቢው ያው አከባቢው ምሳሌ ይዞ ባሰላ በ ሯጮች በሯጮች ዙሪያ ነው ምሳሌ ታርጎ ነውና በጣም መተልቁ መረቃት ነው ነት አዎ በኦሮምኛ መመረቅ ብቻ ሊኖር ደግሞ ከዚህ ተሻዳ መጣ ነበር ብሏል ለማንኛውም ይሄን በጣም ደስ የሚል መረቃት ነው ስለዚህ ወደ በኋላ ላይ سنመለስ ሌሎችን መረቃቶች ይኖራሉ ምርጥ ለምትዩ መረቃት ትሸልሚያለሽ ይሄኛውን እኔ ወድጄዋለሁ ወደ በኋላ ሌላ የተሻለ ከተገኘ የሙዚቃ ግብዣችን ይቀጥላል የተወደዳችሁ አድማጮቻችን سنመለስ ከተዋናይት ሄለን በድሉ ጋር እናደርገውን ቆይታ እንቀጥላለን ሁለት ጥያቄዎችን መዛለች ከሰው ልጅ ባህሪያት በጅጉ የሚያስጠላ ሸቱ ነው የሚል ጥያቄ ነው አንደኛው የደረሳት ሁለተኛው ጥያቄ ደግሞ የሰይጣን ጆሮ ይደፈንና ዛሬ የመጨረሻ ቀንሽ ነው ብትባይ ከማን ጋር ማሳለፍ ትፈልጋለሽ ግዜሽን የሚል ነው ስለዚህ ለነዚህ ጥያቄዎች ምላሽ ተሰጣለሽ ሙዚቃ ተገባብዘን እንመለስ ክብራትና ክብራን አድማጮቻችን በማድመጥ ላይ የምትገኙት ቅንልቦች የተሰኘውን የሬዲዮ መዝናኛ ዝግጅታችንን ነው አጋሮቻችን ሆነው አብረውን እየሰሩ የሚገኙትን ሀበሻ ቢራንና የቢራ ሎተሪ አስተዳደርን እናመሰግናለን። እያንዳንዱ ቀን የራስ ይሆን ስጦታለሁ ታህሳስ 29 ቀን 2010 ደግሞ 4 ሚሊዮን ብር የሚሸለምበት ቀን ነው በገና ስጦታ ሎተሪ 4 ሚሊዮን ብር 2 ሚሊዮን ብር 1 ሚሊዮን ብር ግማሽ ሚሊዮን ብር እና ሌሎችን በርካታ ሽልማቶችን ይሸለሙ እጣው ታህሳስ 29 ቀን 2010 ዓ.ም ምረት ይወጣል መልካም በዓል መልካም እድል የብሔራዊ ሎተሪ አስተዳደር እንግዲህ ሎተሪ ቆርጠሻል ራስሽ የማስተዋቂያ ያነብሽ ይገርም ፍጼ ሁሌ ነው የምቆርጠው ስቆርጥም በልጆቼ ሁሉ በባለቤቴ ስም ነው ግን አይደርስ ይቅርታ አድርግልኝ አንድ ቀን ማይቻላቅ ሁሌ የሚገርመኝ ነገር እሱ ነው አላቅም ለምን እንደሆነ በቃ ያ እንትን ምንድነው የሚያይ ሰው ጋር ወስደሽ ማስቀመጥ እንደዛ ይሻል አይቀርም ይመስለኛል እኔ ደግሞ የሚገርማችሁ ነገር ሎተሪ ብዙ አልቆርጥም ከቆረጥኩኝ እንኳን በቴክኒክ ስተት ከቆረጥኩ እኔ የቆረጥኩት ቁጥር ጭራሽ እንትን የለም መጨረሻው 9ን ከቆረጥኩ 9 ቤት ባዶ ነው ቆያይ 0 ልቁረጥ ስል 0 ባዶ ነው እንዴት ያለ ጉድ ነው እኔ ለፍተ ተረግረ ብላ ተባልኩኝ በሎተሪ አይ ካንተ እንኳን የኔ አለማየት ይሻላል መሰለኝ ያንቺ አለማየት ይሻላል እንጂ የኔ ደሞ እድል በጣም ደስ ይላል አጓጓኝ ደሞ ታላቁ እንደሚያ አለ እሱ ሲቆርጥ የሆነ ለአንድ ቁጥር ለሁለት ቁጥር ነው የሚሰጠው እና ሁሉ እንዳጓጓው እኔ ነኝ አጓጓኝ ስለዚህ ስላልጓጓ ደስ ይላል ለማንኛውም እንግዲህ አትቆርጡ ቆርጡ ተዘናጉ ይያልካቸው ነው ግን አልሰሙሽ ምስቲበ አልማጮችን እንዳትቆርጡ ብለ የምታበረታታ ነው የሚመስለው አይ እኔ እድል የለኝም አልኩኝ እንጂ ሌሎች እድል ስላላቸው ነው ይቆርጡ ነው አሁን በጣም በየቤቱ በጣም ብዙ እድላሞች አሉ ምክንያቱም ይያየን ነው እየተሸለሙና የሱ እድል ለቢስ ከሆነ እንግዲህ ፍጼ በጣም እናዝናለን አይ አጋራችን ስለሆነ ብሔራዊ ሎተሪ አስተዳደር ዝም ብሎ ከሰጠኝ ነው እንጂ ነው በማዘን ዝም ብሎ እንደው ይሰጠው ብሎ አንድ 4 ሚሊዮን አዎ እስከዛሬ ለለፈው ብሎ አንድ 4 ሚሊዮን ትንሽ ናት ቁጥሯ ደስ ትላለች ሲጠራው የዛሬ እንግዳችን በመሆን እዚህ አብራን ያለችው ተዋናይት ሄለን በድሉ ናት ለሄለን የተለያዩ ምርቃቶች እየደረሱ ነው
ምርቃት ይዘሽ ገባሽ እንዴ ፍት? አረ በጣም ብዙ በጣም ሄዲ በጣም እድለኛ ናት በጣም ደስ የሚል እስቲ ዘርግ እጅሽንና አሜን አሜን ለማለት በጣም ይሄ ትንሽ ረዘም ቢልም ቶሎ ቶሎ ለማንበብ ሞክራለሁ ፍጼ እንደ ግጥምም ነገር ነው እሺ ሄሉ እስቲ ልመርቅሽ በይ ልመርቅሽ ነው አሜን በይ በተስፋ እንዲሰጥሽ ፍቅር እንዲሰጥሽ ጤና ዝቆ በአካፋ አሜን በይ ከልብሽ አሜን በይ ቢጠቅምም ባይጠቅምም አድናቂ ሲመርቅ ዝምም አይባልም አሜን በይ እንግዲህ አሜን በይ ግዴለም ይልና ሽበት ይምላው ጸጉርሽን ምርኩዝ ይጨብጥ እጅሽ ከወገብሽ ጎበጥ በይ ሸብሸብ ይበል ቆዳሽ መነጽር ይዋል ካይንሽ ላይ ሹክሹክታ መስማት አቁሚ በተረት ምሳሌ ያዋዛሽ የተጣሉትን አስማሚ ስትራመጂ ጎተት በይ ስትቀመጪ ያቃስቺ አደራ ሙሉ ሰው ኖር ይበልሽ ስትገቢና ስትወጪ በልጅ ልጆችሽ ተከበሽ ሃፒ በርዝዴይ ይባልልሽ ሻማዎቹ ይብዙና እፍ ብሎ ለማጥፋት አቅም ትንፋሽ ይጠርሽ ያድግልሽ ብልሴት ያድርግሽ ብልሴት ፈጣሪዋን ፈሪ ለወገኗ ታዛዥ ጠዋት መቅደስ ቋሚ ማታ ነዳያንን ጠያቂ አስተዋሽ ወገብሽን በጎ አድርገሽ ሲሉሽ ልጆችሽ ሰርክ ከእንቅልፍሽ ስትነቂ ክብሩ ይስፋ ለመድኃኔዓለም በያቸውና ቤቱን በሳቅሽ አድምቂ አቤት መታደል እያለ ሀገር መንደሪው ያግሮምርም በይ ተመረቂልኝ አሜን በይ በተስፋ እንዲሰጥሽ እድሜ እንዲሰጥሽ ፍቅር ዝቆ ባካፋ ይላል አሜን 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 ይስጠኝ ባካፋ መርገም አሜን እንዴት ነው ምርቃቱ ሁሉ ከእድሜ ጋር ተያያዘ ቅድምም ማቱ ሳዳ ተብሏል አይ ልጅነቴ ሁሉ ስለሚያቀራንተ ብቻ ነው ማታው በጣም የሚገርም ነው እንግዲህ እንትን ነው ስዕላዊ ነው ሁሉ ፊልም ይመስላል እንትን ሻማ ሁሉ በርቶ የልጅ ልጅ ከቧት ሃፒ ቤርዝ ትንሽ ትንሽ ማየርሽ ወገብሽ በጣም ነው ማመሰግነው በጣም እግዚር ያክብርልኝ በጣም ደስ የሚል ምርቃት ነው በጣም እየተዝናናች ነው ሄሉ አለ ተጨማሪ ዛሬ በጣም ብዙ ነው ያለው አንድ ደግሞ የዘውትር ተሳታፊያችን ነው ፍራኦል በነግራችን ላይ የቀድሞ አብርሃም ይባላል አብርሃም ሽመልስ ነው ያሁን ደግሞ ፍራኦል ሄሉ ይልመርቅሽ ነው አሜን በይ ይልና ፈጣሪ በብር ማዕበል ይምታሽ ለአዋርድ ሽልማት እጩ ያድርግሽ ፈጣሪ የማቱ ሳላድ ሚስጥሽ ፈጣሪ የሙሴ በትር ይሁንሽ ይላል ሌላ ደግሞ ፍኖት የተባለ ደግሞ አድማጫችን ሄሉዬ እኔ ልመርቅሽ ሰዓት እንድትሸልሚኝ አይደለም እመርቅሽ ከልቤ ላንቺ የምመኘው ነው የኔ እናት የዓለም ዝና ጊዜያዊ ነው ውበት ሀብት ሁሉ ጠፊ ናቸው ሄሉ እነዚህ ሁሉ ሲያልፉ የማያልፈው መንግስቱን ያወርስሽ ያኔ ሰው ለሰው ድራማ ላይ ስትሸለሚ በአደባባይ የመሰከርሽላት መብርሃን በጌታ ፊት ተመስክርልሽ በሄድሽበት ሁሉ ጥላ ከለላ ዋስጠበቃ ትሆንልሽ እግዚአብሔር አምላክ ትዳርሽን ይባርክ ልጆችሽ በእውቀት በመግባር በስነ ምግባር ያሳድግልሽ ከሰው ሁሉ ጋር ፍቅር ያድልሽ ሁሌም ቅን የሚያስብ ልቦናን ይስጥሽ ሁሌም ደስተኛ ሁኚልኝ ይልና ውድድሽ ድነው ማደርግሽ ሰላምሽ ብዛ የኔ ማር ይላል አሜን በጣም ነው ማመሰግነው አሜን እግዚአብሔር ያክብርልኝ እንቲ በጣም ምን ተሆነ እንግዲህ እንቲ አረ እግረ መንገዳችሁን እኔንም በጣም ደስ ይላል እኔ ከሁሉም በላይ ደስ እያለኝ ያለው እዚህ ፕሮግራም ላይ ማለት ነው መነሻችንም ብዙዎቻችን እንተቻቻለን መተቻቸት ጥሩ ነው የሚያሳድጉንን አስተያየቶች መቀባበል ጥሩ ነው በተለይም ደግሞ እንደዚህ በፌስቡክ ላይ በፌስቡክ አድራሻዎች ላይ በጣም ደስ የማይሉ ብዙ አይነት ትችቶች ስድቦች ለታዋቂ ሰዎች ይደርሳሉ ሁላችንም ቀምሰናታል ግን ያኛው ልብሽን መንፈስሽን ከማቆሸሽ በተረፈ ምንም የሚፈይደው ነገር የለም ለሰዳቢውም ለተሰዳቢውም ጥቅም ስለሌለው ማለት እንዲህ አይነት ግን ምርቃቶች ሲመጡ ሙገሳዎች ሲመጡ አይተሻል ፍንክንክ ብለናል ሁላችንም እየሳቅን ነው ከኛ አልፎ ደግሞ አድማጮችም በየቤታቸው እየሰሙ እንደው እንደሚስቁ እንደሚዝናኑ ፈታ እንደሚሉባቸው ተስፋ አድርጋለሁ ከስቱዲዮዎችም ቴክኒሻኖችም ባልደረቦቻችን ሁሉም እየሳቀ ነው እና ሳቅም ይዘራ ነገር
መንፈስን የሚያነቃ ነገር መልካም የሆነ ልብ የሚፈጥር ነገር እያለ ለምንድን ነው ኔጌቲቭ ነገር ውስጥ ምንገባው የሚለውንም ያስታውሰናል እግረ መንገድ። ብዙ ጊዜ መጥፎ ነገሮችን እናስተላልፍም በማህበራዊ ድረገጾች ብዙ ጊዜ መጥፎን ዜና ክፋትን እንጃ ጥሩ ያልሆኑ ነገሮችን ነው የሚተላለፉትም የምናየው። አሁን እኔ በስሜ ማህበራዊ ድረገጽ የለኝም ፌስቡክ ተጠቃሚ አይደለሁም ግን በስሜ በጣም ብዙ አይነት ፌስቡክ የሚጠቀሙ አሉ በእኔ ስም እና ብዙዎች እኔ መመስላቸውም አሉ። አሁን አንድ ድረገጽ አለ ወደ 189 ሺህ ተከታይ ያለው በእኔ ስም ሆኖ እኔም የማልጠቀመው እና ባይገርም እንደዚህ ጓደኞቼ ከፍተው ሲያዩት ወይ ድንገት ሲጠቀሙ ሳይ በጣም መጥፎ መጥፎ ዜና ነው የሚለቀቀው። ከሊከሌ አረፈች፣ ከሊከሌ መኪና አደጋ ደረሰባት እና ከሊከሌ እንደዚህ ሆነችና በቃ መጥፎ አስደንጋጭና ግማሹን ይማልመስለው ማሉ ግማሹን ይመስል አረ ምን አይነት ዜና ነው ሄለን እንትን ምትኝ አረ እንደው እንትኑን ይስጥሽ አረ ስራቱን ይስጥሽ በቃ ብዙ እና አንቺ እየመሰልሻቸውም የሚረግሙሽም ናቸው የሚረግሙም አሉ። ያኔም ሳይመስላቸው ደግሞ ጥሩ ነገርን እንደዚህ አይደለም ዜናው የውሸት ነው የተባለው እንደዚህ እንደዚህ ነው ብለው የሚያስተላልፉ ጥሩ መልእክት የሚያደርሱ አሉና እንደው ስንጠቀም ማህበራዊ ድረገጾችን ብዙ ጊዜ ለጥሩ ጎን ቢሆን መጥፎ ጎኖችን ባንጠቀምባቸው ለመማሪያ ጥሩ ነገር ለማስተላለፊያ ብንጠቀም ብዙዎቻችን አሁን ተጠቃሚ ነንና አባካችሁ እንደው በየቤታችሁ ናችሁ መስሙን አድማጮች ማህበራዊ ድረገጾችን ለጥሩ ነገር እንጠቀምባቸው ጥሩ ነገሮችን ማስተላለፊያ እናድርጋቸው መማማሪያ እናድርጋቸው እንጂ መጥፎ ነገሮችን መረካከቢያ መመላለሻ እናድርጋቸው ነው ምለው እኔ በበኩል ያለኝ ግላስቴት። አዎ በነገራችን ላይ አሁን ብዙ የኪነ ጥበብ ሙያተኞች ከፌስቡክ ወጥተዋል ርቀዋል ብዙዎቹ የላቸው እኔን ጨምሮ ማለት ነው። እኔም እንዳንቺ ገጥመኛል ወዳጆቼ ሲነግሩኝ አንዱ ፔጅ ፍጹም አስፋው ተብሎ ተከፍቶ ከሆነ ሌላኛው ትክክለኛ የፍጹም አስፋው ፔጅ ይሄ ነው ብሎ ደግሞ ሌላኛው ጽፎ ይመጣልና ያሳስታሉ ብዙዎች። በጣም ብዙዎች የሚለጠፉት ነገሮች እኛንም አወክሉ ነገሮች በብዛት ይኖራሉና ያንቺም እንደዛው ነው። እኔ በጣም ብዙ ነገር ነው ያደረሰብኝ በጣም ብዙ አስተያየቶች ነው የመጡብኝ የተለያዩ ፒክቸሮችን ያገኛሉና በቃ ሰው የእውነት አንተ የምትመስለው አንዳንዴ እኮ እከሌ እንደዚህ ሊጽፍ ይችላል የሚለውን ነገርም አንዳንዴ ያገናዘብን ብናይ ጥሩ ነው ማለት እያንዳንዳችን የየራሳችን ባህሪ ያለን የየራሳችን ተሰጦች አሉንና ከዛ አይነት አንግል ራሱ ቢታይ ጥሩ ነው። የማይመስሉ ነገሮች ሰው ግን የሚያምናቸው አሉ በቃ ከሌ ነው ብሎ የሚደመድሙና በነገራችን ላይ ምናልባት እንግዲህ አንቺን ስመጣቀማቸው ለነሱ ከተቀማቸው እንግዲህ ይሁን ብለሽ ማለፍ ይቻል ይሆናል። ነገር ግን በውስጡ የሚያስተላልፉት መልእክት ደግሞ ያንቺን ስም የሚያጠፋ ሲሆን ደግሞ ደስ አይልም። እሱ ነው ደስ የማይለው ህብረተሰቡን ካንተ ጥሩ ነገር የማያገኝበት ነገር ነው መጥፎ ነገር ሲሆን ጥሩ አይደለም። በአብዛኛው እንግዲህ አድናቂዎች ናቸው በስምሽ ገጽም ሊከፍቱ የሚችሉት እና እምታደንቂው ሰው ላይ እንደዚህ አይነት መጥፎ ነገር እስኪደርስ ድረስ የሚያደርሱ ነገሮችን ማስተላለፍ ተገቢ አይደለም። ለማንኛውም እኛ ያነሳ ነው እንግዲህ እንደዚህ ምርቃቶች እያሉ እንደዚህ ፈገግታና ሳቅ ደስታን የሚፈጥሩ ነገሮች እያሉ ለምንድን ነው ከፋት ነገር እናስተላልፈው እያልን ነው። እስቲ ይህንን ካርታን ፈውዝና ደግሞ እስቲ ጥያቄዎችሽን መዘዝ ታደርጋለሽ። የቀድሞቹን መልሰን እናልፋለን ወይስ? አሃ የቀድሞቹ አሉ አልተመለሱም ወይ ቁጥ የድሜ ነገር ወጣ አኛ ልታስረጅ ስፈልግ በዚህ አይ እድሜ ወንድሜ ዛሬ በጠዋቱ ምንድነው ይሄንን ጽምን ታላጨው ሽበት እየበዛው ነው እድሜ ናት ላጨ ወዴት ይደበቅ እድሜ አይላጭ ሽበት ቢላጭ ብዬ ከነ ሽበት እየዙ ሄሎ እናንቺ እኮ ብዙ አንራራቅም በ12 ምናምን ብትበልጪኝ ለማንኛውም ሁለት ጥያቄዎችን መዘዝሽ። ጥያቄ ቁጥር 13 እና ጥያቄ ቁጥር 50። ጥያቄ ቁጥር 50 ምን አለ? አድርስና የሰይጣን ጆሮ ይደፈንና ዛሬ የህይወትሽ መጨረሻ ቀን ነው አንድ ቀን ያለሽ ብትበይ ከማን ጋር
ማሳለፍ ትፈልጋለሽ? ይሄ ነው አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ ጥያቄ ቁጥር 12 ከሰው ልጅ ባህሪያት በሙሉ የሚያስጠላሽ የሚያናድድሽ የትኛው ነው የሚል ነው። ከየትኛው ትጀምራለሽ? ሁለቱም አይቀርልኝምና ከጥያቄ ቁጥር 50 ስጀምር አያድርስና ይሁትሽ የመጨረሻው ቀን ብትሆን ከማጋት አሳልፍ ያለሽ የሚለው ጥያቄ ነው። ከብዙ ዘመዶች አለ እና ጣላት ነው ግን ቆይ አተኛው ምን ይሉ ጥያቄ እንደዚህ ታውጣይ መጣድነው ታጠይቀሽ ማታውቂውን እየፈለኩ እኮ ነው ደስ ይላል። የመጨረሻውን ሰዓት ማሳለፍ መፈልገው ነው ከልጄ ጋር ነው። ሁለት ልጆች አሉ። አዎ ከመጀመሪያው ልጄ ጋር። እሺ ምክንያት ምክንያቱም ልጄ እኔን ሆና እንድታድግ ፈልጋለሁ። ልጆች የማንነታችን መገለጫ ናቸው፣ መስታወታችን ናቸውና ወደፊት ሄለን ምን አይነት ሰው ነበረች፣ ምን ነበረች ሲባል በልጄ ውስጥ እንድታይ ፈልጋለሁ። ልጄ የማንነቴ መገለጫ እኔን ገላጭ እንድትሆን ስለምፈልግ ለልጄ ያለኝን ነገር ሁሉ አስተላልፌ ለሷ ነግሬ መሆን ያለባትም የኔንም ሁሉን ነገሬን አውቃ ወደፊት በልጄ እንድጠራ ስለምፈልግ የመጨረሻውን ሰዓት ከልጄ ጋር ማሳለፍ ነው የምፈልገው። ስለዚህ አንቺ አሁን ያለችውን ሄለንን ትወጃታለሽ ማለት ነው? አዎ በጣም ከነ ጉድለትሽ ከነ ጥንካሬሽ ያቺን ሄለን እንድታውቅና እሷን መስላ እንድትጠራ ትፈልጋለሽ? አዎ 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 አልፈልግም አንቺን መምሰል ብትልስ? ጥሩ ነው ስለሽ መጥፎን ታይ ነው ማለት እንግዲህ ጥሩን ብቻ ለቀሚ ነው። እሺ እሺ ሁለተኛው ጥያቄ ከሰው ባህሪ ማልወደው ባህሪ ማስመሰል ራስን አለመሆን በጣም የምጠላው ባህሪ። ማናችንም ራሳችንን ነው መስለን ማደግ ያለብን መኖር ያለብንም ማንንም መሆን አንችልም። እኔ ራሴን ሆኜ ነው መኖር የምችለው፣ አንተ ፍጹም ራስ ፍጹምን ነው ሁላችንም። ብዙዎች እንደዚህ አይነት ባህሪ የለንም። የማስመሰል የውሸት ሳቅ የውሸት ማንነት ይዘን ነው የምንሄደው ማንኛውም ቦታ ሁሉም ቦታ ባህሪያችን በቃ ተለምዷል። ይሄ በቃ እኔ ከሌ አይደለሁም ከሌ ነኝ ግን የከሌ ባህሪ ነው ይዤ የምመጣው እንጂ ራሴን ይዤ አልመጣም። ኤኒዌር ስንል ኤኒ ቦታ ስንሄድ እንደዚህ አይነት ባህሪዎች አሉና ማስመሰልን በጣም ጠላለሁ። ራስን አለመሆን በጣም ጠላለሁ። በቃ ማድረግ ያለብኝን ቦታ በቦታው ብናረግ ባናስመስል ራሳችንን ብንሆን። አሁን እንደዚህ ስትመጣ ስቱዲዮ ውስጥ አሁን እኔ እንግዲህ በጣም ስቃለው ጫወታለው ባህሪ ነው እየሳቅ እየተጫወትኩ ያለሁት ግን አሁን ሲጋ አንድ ወንበር ላይ ገድበኸኛል። እኔ አሁን እየተንቀሳቀስኩ እያወራሁ ምናምን በአሁን ደስ ይለኛል። ያተኝም እኔ አሁን ቆሜ ነው ጨፈራለሁ ምናምን። ምን ከበደሽ? አልከለከልም። ሲገባ ስቱዲዮ ውስጥ አርፈው ይቀመጡ የሚል የለጽም። በጣም ትልቅ ጉዳይ ነው ያነሳሽው። በማስመሰል የተሞላን ሁላችንም ከኔም ጨምሮ ሁሉም ሰው ራሳችንን አንሆንም። በቃ የሆነ ሰው ይዘ ነው የምንሄደው ነገር አለ። ከባድ ነገር ነው። እኔ በነገራችን ላይ ያው እንደምታውቂው ፊልም ጽሁፎች ሞካክራለሁ እና አንድ ልሰራበት ማስበው እና የጀመርኩት ሀሳብ ነው ይሄ። ይቻላሉ ሳያስመስሉ መኖር? ከባድ ጥያቄ ነው። ይቻላል ብለሽ ታስቢያለሽ? አይ አይቻልም። ከባድ ነው። አዎ ሳትወድ በግድ ነገሮች እንደዛ አይነት ነገር ውስጥ ይከተዋል። በቃ ለሁንም ብትል የሆነ ነገር ወይ ማህበረሰቡ የሚያስገድዳል ወይ ሁኔታዎችም ወይ የሆኑ ነገሮችም ግን እላፊ ሲሆን መጥፎ ነው። በጣም ሲበዛ ማስመሰል መጥፎ ነው ነው ያልሻለሽ። ለማንኛውም አድማጮቻችን የዛሬው አንግዳችን ሆና እዚህ አብራን እየተጫወተች የምትገኘው ተወዳጇ ተዋናይት ሄለን በደሉ ናት። አንድ አድማጭ መስመር ላይ እንዳሉ ቴክኒሻናችን እየጠቆመኝ ነው። ሄሎ ፍጼ። አቤት። ጤና ይስጥልኝ። እግዚአብሔር ይመስገን። ማንን በል? ደሳለኝ እባላለሁ። ደሳለኝ፣ ከየት ነው የምትደውልልን? ከሳሪስ። እሺ ፍጼ ብለህ ስለጀመርክ ደሴ ልበላ። አዎ
እንደዚህ እንትን የተቆለ ማመጠን ሁላችንም ደስ ብሎልን ነው አለ ዛሬ። አዎ እሺ ለምን ጉዳይ ደወልክልን? ማንን ማመስገን ፈልገህ ይሆን? ማመስገን የምፈልገው ሙሐባ ሰፋ ይባላል። እሺ ሙሐባ ያው አዎ ዛሬ በህይወት የለም። አዎ ነገር ግን ያው ከጎዳና ህይወት አውጥቶ እኔ ዛሬ ያለው በደረጃ ላይ እንድደርስ ስላደረገ ብቻ ነው በቃ ምስጋና እንድደርስልኝ። አዎ እስቲ አጫውተን በደንብ። ጎዳና ላይ ነበርክ አንተ? ስልኩ ተቋርጧል የደሳልኝ። ለማንኛውም መልሰልን እናገኘውን ሞክራለን ከተገኘ እናስገባለን። ነገር ግን በጣም ጥሩ አቅጣጫ ማሳየን። የግዴታ መናመሰግናቸው ሰዎች በህይወት ያሉ ብቻ አይደሉም። ቆም ብለን እነዛ ሰዎች ያደረጉትን ነገር እያሰብን ራሳችንን መልካምነት እናስተውስበታለን የሚል አይነት መልእክት አለው። በህይወት የሌለ ሰው ጎዳና ህይወት አውጥቶኛል ነበር ያለው። አዎ በደንብ ቢያጫውተን ጥሩ ነበረ። ነገር ግን በየአቅጣጫው በጣም በጣም የሚገርሙ ቅን ሰዎች አሉ፣ መልካም ሰዎች በየቦታው አሉ። ብዙዎቻችን ጀግና የሚመስለን ትልልቅ ነገር ብቻ የሚያደርግ ነው። እነዚህ ጀግኖች አሉን በነገራችን ላይ ደጋግመን የምናነሳቸው በበጎ ምግባር የሚታወቁ የመቄዶንያው ቢኒያም፣ አሁን እሱንም ብዙ ሰዎች እንደውም በፌስቡክ አድራሻችን እያመሰገኑት ይገኛሉ። እና አበበች ግቡበና ለአመታት በርካታ ህጻናትን ያሳደጉ እነ ሲስተር ዘቢደር ሜሪ ጆይ፣ እነ ሙዳይ አረ በጣም ብዙ ናቸው። እነዚህ ሰዎች በጣም ትልልቅ ጀግኖቻችን ናቸው። እነዚህ የሚታወቁ ስለሆኑ ነው። ስለዚህ የማይታወቁ ያልተዘመረላቸው ብዙ ያላወራንላቸው ጀግኖች በየመንደራችን አሉ። እስቲ አይናችንን ከፈት አድርገን በየዙሪያችን ያሉ ጀግኖቻችንን እናወድስበት ነው ይሄ ፕሮግራም። እሺ አንቺም አንድ ሰው ልታደንቂ ልታመሰግኝ ነው? እሺ ማን ነው ወይም ማን ናት? እኔ እንኳን ማመሰግነው ለዚህ ደረጃ ለዚህ ስራ ያበቁኝን ሰዎች ነው። ባልና ሚስቶች ናቸው። የመጀመሪያ ፊልሜን ስሰራ ካስት አድርገውኝ ያሰሩኝ ሰዎች ናቸው። ጣምራ ይሰኛል የመጀመሪያ ፊልሜ ነው። ወይዘሮ ገነት አበራ እና ባለቤቷ ደግሞ ፕሮዲውሰር እና ዳይሬክተሩ ቶም ቶማስ ይባላል፣ ህንዳዊ ነው። እና ለእኔ በጣም ትልቅ ውለታ ነው ያሉልኝ። በጣም እንዴት ማለት ግንኙነቱ የስራ ነው? የስራ ነበር። መጀመሪያ ከዩኒቨርሲቲ ነበር መጥተው ካስት ያደረጉት። እኔ እንደውም አልፎኝ ካስት ሳልደር ኦዲሽን ሳያደርጉኝ ሄጄ ቢሮቸው ነበረ የተደረግኩትን ነው። ከዛ ተመርጬ ስራውን ሰራሁኝ። ስራውን እየሰራን ፋሚሊ ነው እየሆን ያለ ነው። በጣም ነበር የሚወዱኝ። በጣም እዚህ ደረጃ እንድደርስ በጣም ነበር ግፊት ያደረጉብኝ። ማለት የእነሱ ያኔ ያጠነከሩኝ የእነሱ ጥሩ ስራ ያሰሩኝ የእነሱ ግፊት ነው ዛሬ እኔ እዚህ ጥሩ ተዋናይ ተብዬ እዚህ ደረስኩትና ፊልሙን ከጨረስም በኋላ ካምፓስ ከተመርቄ ማረፍ የለኝም ነበር። ማለት ያው ካምፓስ ስትመረቅ ስትጨርስ ጊቢ ከተዘጋ በኋላ እረፍት ወደ አገርክ ነበር የምትመለሰው። እኔ ግን ሌላ ስራዎችን እንድፈልግ እነሱ ቤት አስቀምጠውኝ ነበረ። እነሱ ቤት ተቀምጬ ነበር ከልጆቻቸው ጋር። ልጆቻቸው የዛኔ 6 ዓመትና የአራት ዓመት ወንድና ሴት ነበሩ። አሁን ትላልቅ ይሆናሉ በእርግጠኝነት። ተቀምጬ የታክሲ እየሰጡኝ ሄጄ ፊልሞች ጋር ኦዲሽን አደርጋለሁ። ስራ ፈልግ ነበረ እና ብዙ ነገር ነበር በዛ ሰዓት። ማንም ለእኔ ሰፖርት ያላረገኝን ማንም ያላገዘኝን ነገር ነበር እነሱ ሲያግዙኝ የነበረው እና ዛሬ ላይ እዚህ የደረስኩት በእነሱ ነው። ዛሬ ለዚህ እውቅና የበቃሁት ለነሱ ነው፣ በነሱ ነው። እነሱ ያኔ ጥሩ ስራ እንድሰራ በጣም ዳይሬክቲንግ ላይ በጣም ይቆጣጠረን ነበረ። ሁላችንም የዛኔ ጀማሪ ተዋናይ ነበር ሁላችንም ካስት ያደረገን፣ 2 ወንዶች 1 ሴት ነበርኩኝ እኔ እና ሁላችንም ለዚህ ያበቁን ሰዎች ናቸው። እና በጣም ለእኔ ትልቅ ደረጃ ዛሬ ደረስኩበትን ደረጃ እንድደርስ ያደረጉኝ ሰዎች ከስራውም አልፎ እንደ ቤተሰብ አቅርበውኝ ቤታቸው አኑረውኝ
የታክሲ የሰጡኝ ነገሮችን ሰፖርት ያደረጉኝ በሐሳብም በሁሉም ነገር ደግፈው የደገፉኝ ሰዎች ናቸውና በህይወቴ በጣም ማመሰግናቸው ሰዎች ናቸው። አገኘሻቸው? ሊገኙ አልቻሉም? አዎ ሊገኙ አልቻሉም። አድራሻቸውም ጠፋ ረጅም ያው ከዛ በኋላ ከስራውም ወጥተዋል። ከጣምራ በኋላ በፊት ውሳኔ ነበር ይሰሩት ከዛ ጣምራን ሰሩ ይመስለኛል። ከሀገርም ሳይወጡ አይቀሩም። ያው ባለቤቷ ዜግነት ወደ ህንዳዊ ስለሆነ ወደዛም ሳይሄዱ አይቀሩምና በጣም ይሄን ሁለት ቀን ላገኛቸው በጣም ሞከርኩ። ብዙ ቦታ ላገኛቸው አልቻሉም። ግን ያው ቤተሰብም ዘመድም ጓደኛም ሊሰማ ይችላልና ይሄን መልእክት እነሱም ሊሰሙ ስለሚችል ሁሉ እንዲደርስልኝና በጣም ትልቅ ባለውለታዎቼ ናችሁ። ዛሬ እዚህ ለደርስ የቻልኩት በእናንተ ነው። በዚህ ስራዬ ደግሞ ገፍቼበትም እውቅና ማግኝቼ ጥሩ ተዋናይም ሆኜ ጥሩ አክትረስ ጥሩ አክት እንዳደርግም የረዳኝና በሰዓቱ ጥሩ ነገሮችን የሰጡኝ እነሱ ናቸውና በጣም ነው ማመሰግነው። እግዚአብሔር ይስጥልኝ። የልጆቻችሁን እድሜ ለእናንተም እድሜ ጤና ይስጣችሁ ነው የምለው። በጣም ደስ ይላል። ብዙዎቻችን እንግዲህ በተለይ ታዋቂ ሰዎች ትልቅ ቦታ ከተደረሰ በኋላ በየቃለ መጠይቁ ሲጠየቁ ጥቂቶች ናቸው ከጀርባ ሆነው ያገዟቸውን የሚያመሰግኑት። አብዛኛዎቻችን ስለ ራሳችን ታላቅነት፣ ስለ ጀግንነታችን፣ ስላደረግነው ነገር ነው የምናወራው። ግን እዚህ ለመድረሳችን በጣም የብዙ ሰዎች ይገዛል። ስለዚህ ከነዛ ካገዙሽ ሰዎች መካከል ቶምንና ገነትን አንስቼ ማለፍ ፈልጋለሁ እያልሽ ነው። ባሉበት ይደርሳቸዋል። አግኝተናቸው ቢሆንና በቀጥታ ሰርፕራይዝ ብናረጋቸው ጥሩ ነበር። ነገር ግን አድራሻቸው ስላልተገኘ ደግሞ ውለታቸውን መዝለል ስለማያስፈልግም ነው ያወራነው ዛሬ። ለማንኛውም አድራሻቸውን ባገኘን ሰዓት እኛ ፈላልገንም ቢሆን ምስጋናሽን እናደርሳለን። ክቡራትና ክቡራን አድማጮቻችን ቅልቦች የሬዲዮ መዝናኛ ፕሮግራማችንን ነው ከፋና ብሮድካስቲንግ ኮርፖሬት እያደመጣችሁ የምትገኙት። በጣም በብዙ የክልል ከተሞች እንደመጣለን። እንግዲህ በእነዚህ የክልል ከተሞች ላይ ያላችሁ አድማጮቻችንም ደውሉልን እንላለን። በተለይም ደግሞ በየአካባቢያችን ጀግኖች ይወለዳሉ ስላለን በየአካባቢያችን ያሉ ጀግኖችን ማሳወቅ እንፈልጋለን፣ ታሪካቸውን ማካፈል እንፈልጋለን የምትሉ ካላችሁ ደውሉልንና ተመዝገቡ። የቅልቦች ቀን ዘጋቢዎች በመሆን አብረን እንሰራለን ብለን ባለፉት ጊዜያትም ነግረን ነበር። አሁንም መመዝገባችሁን ቀጥሉ። እንግዲህ የተመዘገቡ ዘጋቢዎችን ይዘን ከሁሉም አቅጣጫ የተለያዩ የቅንነት መረጃዎችን ለማድረስ እንሞክራለን። ለማንኛውም እኛ አሁን ዛሬ የምንገኘው አዲስ አበባ የሚገኘው የፋና ብሮድካስቲንግ ኮርፖሬት ዋና መስሪያ ቤት ውስጥ ቢሆንም በክልል ከተሞችም እንደመጣለን። በጅማ፣ በጎንደር፣ በደሴ፣ በሻሸመኔ፣ በሐረማያ፣ በመቀሌ፣ በነቀምት፣ በወላይታ ሶዶ፣ በደብረ ብርሃን፣ በአሰላ እና ሚዛን አማን ኤፍኤሞች በጥምረት እንሰማለን። እንግዳችን ሆና ዛሬ አብራን እየተጨዋወተች የምትገኘው ተዋናይት ሄለን በድሉ ናት። ሄለን ቀደም ሲል እንግዲህ በህይወቴ ውስጥ መልካም አድርገውልኛል ያለችውን የመጀመሪያውን ስራ የሰጧትን ሰዎች አመስግናለች። ገነትን እና ቶምን ማለት ነው። የውሳኔ እና የጣምራ ፊልም ፕሮዲውሰሮች ናቸው። ውሳኔ በተለይ በጣም በጣም የማይረሳ ፊልም ነበረ። ብዙ ያነጋገረ ብዙዎችን ያስለቀሰ ፊልም ነው። የሶፍት ገበያ ራሱ ጨምሮ ነው። የሶፍት ገበያ ጨምሮ። አንቺ ደግሞ ጣምራ በሚለው ፊልም ላይ በመሪ ተዋናይነት እንድትሰሪ፣ በነገራችን ላይ እሱም በራሱ ቅንነት ነው። በነገራችን ላይ አይደለም፣ ብዙዎች ለወዳጅ ለዘመድ ለቅርብ ሰው ማድረግ የሚፈልጉ ናቸው። ፊልም ስራ ውስጥ አዳዲስ ልጆችን ማሳተፍ ብዙ የተለመደ ነገር አይደለም። በር ተዘግቶብን ያለ ነው ይላሉ ብዙ ወጣቶች። እና በራቸውን ከፍተው ራሱ እኮ አንቺን የመጀመሪያ ስራሽን ሰጥተውሽ ዛሬ እዚህ ልትደርሺ መንገድ አምነው በሙሉ ስራ መስጠት አሁን ብዙ ጊዜ አልተለመደም። የትናንሽ ፓርቶችን እየሰጠክ ነው እያሳደግክ የምታመጣው ተዋናያኖችን እና እንዲህ ሙሉ ፕሌይ ሙሉ ስራን ሜን ካስት አድርገው መሾም ማለት በጣም ከባድ ነው። ሪስኩንም ብዙ ፕሮዲሰሮች አይወስዱም። ወይ ወንዱን በጣም ታዋቂ ሰው ከሆነ ወይ ሴቷን ወይ ትንሽ ፓርቷን የምትጫወተው ነው አዲስ ሰው የሚያደርጉት። የእነዚህኞቹ ግን ሶስታችንንም ነው አዲስ ሰው ካስት ያደረጉት። አዲስ ሰው ነው ያመጡት። የዛኔ በጣም ታዋቂ ተዋናያኖች ነበሩ። ግን እኔ እንደውም ትዝ ይለኛል ከአንድ
ታዋቂ ተዋናይት ነው ስክሪፕቱ ተመልሶ እኔ የሰራሁትና በጣም በጣም ለኔ ትልቅ በቃ የእንጀራዬን ተከፈተው ለኔ ትልቅ ሰዎች ናቸው ጣምራ ላይ አይተውኝ ነው ከዛ ሰው ለሰው ላይ ካስተደረኩኝ ከሰው ለሰው በኋላ ብዙ ስራዎች መስራት ይቻልኩት ግን እዛ ጣምራ ላይ ካስተደርጌ ባልሰራና እነሱ ያንን ሁሉ እርዳታ ለኔ ባያረጉልኝ ኖሮ ወይ ዛሬ እኔ ፊልድ ሌላ ነበር ንግዱ ውስጥም ስላለሽ አርፈሽ ትነግጭ ከዛ ውጪ ደግሞ ልክ አሁን ማስተዋቂያ እየተለቀቀ በመሃል ቤታቸው አሳርፈውኝ እንግዲህ ጥሩ ጊዜ አሳልፍ ያለኝና ከልጆቻቸው ጋር ቦራ ሁሉ እየወሰዱ ያጫውቱኝ ነበር በእውነት ቦራ ለመጀመሪያ ጊዜ ያየሁት በእነሱ ነው ቦራ መዝናኛ ህፃናትና ከልጆቹ ጋር አጫውት ነበር የምር ጋሪው ላይ ይሄ እንደዚህ ወደ ላይ ወደ ሰማይ የሚሄደው ነገርና በቃ እነሱ በጣም ነበር የሚዝናኑብኝና በቃ ከልጆቻቸው አይለዩኝም ነበር የትም ቦታ ሲሄዱ በቃ አብሬ ነበርና እኔ እንጃ በጣም ትልቅ ውለታን ያለውብኝ እነሱ በጣም በጣም እናመሰግናለን ይሉኝ አሁንም 20 ደቂቃዎች አሉን በደንብ እየተጫወተን ቆያለን እቺን ካርታ እስቲ ዳበስ አርግና እንደዋን መዘዝ አድርጊ ጥያቄ ያለቀ ቢያንስ አንድ ጥያቄ መመለስ ይችላል አይደል ባለን ሰዓት እሺ እሺ እንዴት ነው የፈለፈለች መጣውቀው እንደ ቆማርተኛ ዘርዘር አርጋ ይዘው አዎ ኤሉ 50 ምናምን አከባቢ በደንብ እየበረታሽ ነው አሁን ጥያቄ ቁጥር 48 ነው የመዘዝሽው እቺም ደስ የምትል ጥያቄ ነች መቼም ሁላችንም ከሰዎች ጋራ ግጭት ውስጥ እንገባለን ከሰዎች ጋራ ስትጋጪ ማኩረፍ ወይስ መነጋገር የቱ ይቀልሻል የሚል ጥያቄ ነው ስለዚህ እንን ጥያቄ ትመልሻለሽ አንድ እንጨምርና ወደ ሙዚቃ ግብዣችን እንሄዳለን ከሙዚቃ ግብዣችን ስንመለስ እንግዲህ አይ ከሰዎች ጋራ ስትጋጪ በተንቀለቀለታቴ ነካችን ነካችን እንዳለ አሁን ደግሞ ቀጣውን ነው ይመረጥ 48 ተከታታይ አጥሉ 47 ጥያቄ ቁጥር 47 በህይወት ካሉሽ ነገሮች በሙሉ እጅጉ የሚያቆራሽ የሚያንቀባረርሽ ጉዳይ የትኛው ነው ይሄ በጣም ደስ የሚል ነገር ራሱ በጣም መስማት ጓጉቻለሁ መልሶ ስለዚህ ሁለት ጥያቄዎችን መዛለች ጥያቄ ቁጥር 48 ከሰዎች ጋራ ስትጋጪ ማኩረፍ ወይስ መነጋገር ይቀልሻል ሁለተኛው ደግሞ ጥያቄ ቁጥር 47 በህይወት ካሉሽ ነገሮች ሁሉ በእጅጉ የሚያኮራሽ የሚያንቀባርርሽ ነገር የትኛው ነው ሙዚቃ ተገባብዘን እንመለሳለን የተወደዳችሁ አድማጮቻችን የምታደምጡት ቅልቦች የተሰኘው የሬዲዮ መዝናኛ ዝግጅታችን ነው እንግዳችን ሄለን በድሉና ቀደም ሲል ለተጠየቁ ጥያቄዎች ምላሽ ትሰጣለች እስከ 6 ሰዓት ነው አብረናችሁ የምንቆየው መልካም ቆይታ ተመኝተንላችኋል ቅልቦች ሬዲዮ መዝናኛ ዝግጅታችን አሁንም ከፋና ብሮድካስቲንግ ኮርፖሬት እንደቀጠለ ነው 5 ሰዓት ከ48 ደቂቃ ከ32 33 34 ሰከንድ ያለ ይዳል የዛሬው እንግዳችን በመሆን አብራን ቆይታ ያደረገች የምትገኘው ተዋናይት ሄለን በድሉናት ሄሎ ከትወና ባሻገር በማለዳ ኮከቦች ፕሮግራም ከጎኔ የምትቀመጠዋ ልጅ ነች እንደው ካላወቁሽ እኔ እንኳን ታወቃለሁ አንቺ እሺ እንግዲህ የምታደምጡት ቅልቦች ነው ቅንነት ቋንቋ ነው በሁላችንም ልብ ውስጥ ጣፍጦ የሚሰማ ይያልን ነው ምንገኘው አዲስ አበባ ፋና ብሮድካስቲንግ ኮርፖሬት FM 98.1 ሬዲዮ ላይ ቢሆንም በክልል ከተሞች በሚዛን አማን በአሰላ በደብረ ብርሃን በወላይታ ሶዶ በነቀምት በመቀሌ በሐረማያ በሻሸመኔ በደሴ በጎንደርና በጅማ FMዎችም በጥምረት የምንሰማ ይሆናል አጋሮቻችን ሆነው አብረውን እየሰሩ የሚገኙት የምንጊዜም ቅን አጋራችን ከመጀመሪያው ጀምሮ ያልተለየን ወርቃማ ሰዓት አዘጋጅቶልን አብሮን እየሰራ የሚገኝ የቅልቦች ቀን አጋራችን አበሻ ቢራ ነው ከዛ ውጪ ደግሞ ብሔራዊ ሎተሪ አስተዳደርም ባለፉት ተከታታይ ሳምንታት እንዲሁ ፕሮግራማችንን አጋር በመሆን እየሰራ ስለሚገኝ ሁለቱንም እናመሰግናለን ሄሎ ቀደም ሲል
ጥያቄ ተጠይቀሽ ነበር ጥያቄ ከዚህ ጥያቄ አለ አበሻቢራ በጣም የሚያምር ወርቃማ ሰዓት ሰጥቶኛልና እንደው ቢሰሙኝ ቢራው ይሉቶሪዎች እራሳቸው ሰጡ ቢራው ሎተሪዎችም ችግር የለም ብለዋል እንግዲህ 4 ሚሊዮኑን ተወስጇል I'm going to go to the house. አበሻ ቢራ ያዘጋጀልሽን እንግዲህ ቅን ሰው ስለሆንሽ ነው በነገራችን ላይ ቅንነት ማለት ሌሎችንም ማመስገን ለተደረገልን ነገር መልካም ነገር ላደረገልን ሰው ዝቅ ብሎ አመሰግናለሁ ማለትም ያው መልካምነት ነው ስለዚህ ስላመሰገንሽም እኛም ማመስግነናል ብለን ከአበሻ ቢራ ጋር የሚያምሩም እጅ ሳሰጠን ስለዚህ ማመስገን ነው እንደምትከሰከሽ ምርቃቶች እየደረሱ ነው አይደል ኤፍሬም ለሄሉ እየደረሱ ነው እንግዲህ አንዱ ራጃችን ያው በግጥም መልክ ልኮላታል ከቡታጅራ ነው ተስፋ ነህ ይባላል ፍጹም ሰላምሽ ይብዛ አሜን ፍጹም ሰላምሽ ይፍካ ጸሐይ ጨረቃ አልቁ እድሜና ሰላምሽን ያብዛው ፈጣሪ ላንቺ ተጨንቆ አሜን ክፋት ወዳንቻ ይምጣ ድንገት መንገዱን ስቶ አሜን ቀኑን ልብሽ ሁልጊዜም ፈጣሪ ይስጥሽ አብዝቶ ይላል ከውታጅራ ነው እንግዲህ እናመሰግናለን እናመሰግናለን በጣም አሜን ብያለሁ ሌላው መልእክት ነው አንዱ ዳጃችን አምጥቶ ነው እዚህ እስከ ቢሮ ድረስ መጥተው ሰጥተው ነው የተባለው ከሃያት አደባባይ ወደ ሃያት ኮንዶሚኒየም ወደሚወስደው መንገድ ትልቁ ውሃ የፈሰሰ ነው ከፍተኛ ዋይ ዋ ፈንድቷል እና ለሚመለከተው ክፍል ቢለው እስኪ እንግዲህ እዚህ ደግሞ ማብራራስትበት ምን አብራራለሁ ዋ ክፍል አለ ለማንኛውም ሀያት አደባባይ አካባቢ ወደ ሀያት ኮንዶሚኒየም የሚወስደው መንገድ ላይ ውሃ ፈንድቶ በጣም እያባከነ ነው እንግዲህ ያው የሀገር ንብረት አይደል ውሃ አንዳንድ አካባቢ ከፍተኛ ጥረት ያለበት አካባቢ አለ እና ይሄን ውሃ በአስቸኳይ ይሰራልን እያሉ ነው ስለዚህ ሰምተውናል ምላሽ ይሰጥበት እያልን ነው ሁለት ጥያቄዎች መዘዝ አደረግሽ ልንሰነባበት ጥቂት ደቂቃዎች ስለቀሩ ሄሉ እነዚህን ጥያቄዎች መልሰን እንላ በነገራችን ላይ ምርቃቶቹ ብዙ ናቸው ስለዚህ ሰዓታችን ስለተገደበ በቅድሚያ እስቲ የትኛው ምርቃት ወደሻል የሚለውን መርጠን እንሸልም እሺ ቀደም ሲል አብርሃም ያለውን በጣም ወድጃለሁ ብለሽ ነበር አዎ የአብርሃም ምርቃት በረጅሙ በረጅሙ በቃ የልጅ ልጆች የተሰብስበው ልጆች እንትን ብለው ተንፋሻ አጥሮኝ ደጋግመው ማክብርበትን ሸማ ለማጥፋት እሱ ምርቃት እየሳልኩት ሁሉ ነውና እሱ ምርቃት መርጫለሁ ስለዚህ ለአብርሃም ይድረስ ብለሻል ሽልማቱ አዎ ሽልማቱ ለአብርሃም ይድረስ ለማንኛውም የቅንነት የቅን ልቦች ቅን አጋራችን አበሻ ቢራ ያዘጋጀውን ሽልማት ስለ መልካም ቃላቱ ለአብርሃም ሸልመናል ስለ ቅን ምርቃቱ በጣም ስለዚህ እሱን ሸልመን አሁን ሁለት ጥያቄዎች መዘዝ ነበር በህይወት ካሉሽ ነገሮች በእጅጉ የሚያኮራሽና አንቀባርሽ ነገር ምንድነው አንደኛው ጥያቄ ነው ሁለተኛው ከሰዎች ጋራ ስትጋጪ ማኩረፍ ወይስ መነጋገር ይቀልሻል የሚለውን በፍጥነትን መልስና እንሰናባ እሺ በህይወት ካሉኝ ነገሮች በጣም የሚያኮራበት የሚያንቀባርረኝ እናቴ ናት እናቴ ለኔ ክብሬ ናት ወጌ ናት ጌጤ ናት ሁሉ ነገሬ ናትና የሷ በህይወት መኖር ይመስለኛል ዛሬ እኔ እንደዚህ ቅብር ብዬ እንደወጣ እንድገባ እንድታይ የሚያደርገኝ ማክሮፌም ናት መደበቂያም ናት ብዙ ነገሬ ናትና ዛሬ እዚህ ሰዓት ለዚህ የደረስኩበት ለዚህ ሰዓት ያበቃችኝ እናቴ ናትና በህይወቴ ካሉኝ ነገሮች ሁሉ የመጀመሪያው መኮራበት የእናቴ መኖር ነውና እናቴ ምክሬ ናት ንገሪያት እስቲ ስሟን ጠቅሰሽ እናቴ ወይዘሮ ሲሳይ ደስታ ትባላለች አሰላ ነው ያለችውና
ናቲ በጣም ወድሻለሁ በጣም አከብርሻለሁ ክብሬ ነሽ ማረጊ ህይወቴ ነሽ ለዛሬ ለደረስኩበት መንገድ ሁሉ ለዛሬ ለደረስኩበት ነገሮች ሁሉ ያንቺ ውለታ ያንቺ ትልቅ ነገር አንቺ ነሽ ለኔ ይሄን ሁሉ መስዋዕትነት ከፍለሽ እዚህ ያደረሽኝና በጣም ቃላቶች የለኝም ላንቺ ማደርስ እናገረው ምስጋና ቀድም አብርሃም ይመረቀው ምርቃ ስለሷ እንመረቃ በቃ ይመረቀል ይመረቃት ለሳይሆንልኝ ወይዘሮ ሲሳይ የሄሉናት እንደው እንግዲህ ቀድም አብርሃም እንዳለው በልጅ ልጆቿ በልጅ ልጅ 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 የሆነ የሷ ከናቱም ኦሬዲ ልጅ ልጅ አይታለች አቁም በሰሽ አውለደትሽን ለማክበር ያብቃን እሺ ሌላኛው ጥያቄያችን ጥያቄ ቁጥር 48 ከሰዎች ጋር ስትጋጭ ማክሮፍ ወይስ መነጋገር የትኛውን ትመርጭ ኦ በጣም ማክሮፊ ነኝ በጣም በቃ ትልቅ ችግር እኔ ኮርፊያ ነውና መነጋገር ከሰዎች ጋር በጣም ትልቅ ነገር ነው ነገሮችን ተነጋግሮ መፍታት እኔ ደግሞ ተጋፍጦ ከመነጋገር ይልቅ መደበቅ ነው ይዞር ማለትን ወይ አኩርፎ ማሳለፍን ከዛ በኋላ ማውራት ነው መመርጣውና ቶሎ ማኩርፈን መርጣለው ስለዚህ የዛሬ እንግዳችን ሆና አብራን ቆይታ ያደረገችው አኩራፊዋ ታቂቷ ታቂቷ ግን ደግሞ አኩራፊዋ ተዋናይት ሄለን በድሉ ነበረች እስካሁን አብራችሁን ስለቆያችሁ ተወደዳችሁ አድማጮቻችን በጣም እጅግ በጣም እናመሰግናለን የነበረን ቆይታ ጣፋጭ ነው ሄሉም ጥሪያችንን አክብረሽ ስቱዲዮአችን በመገኘት አብረሽን ስለተጫዋወትሽ እናመሰግናለን እንግዲህ ሌሎችን ማድማጮቻችን እንዲሁም መታመሰግናቸውን ሰዎች ከሳምንት ሳምንት ያሳባችሁ ቆዩ እናንተም በቅንነት በርቱልን እንላለን ረቡ በ9 ሰዓት እንገናኛለን አብራችሁን ስለቆያችሁ አሁንም ሰላማችሁን ያብዛላችሁ ላለን